በ2007 ዓመተ ምህረት የተመሰረተው አርሲ ዩኒቨርሲቲ የመማር ማስተማር ስራውን ከጀመረ ጊዜ ጀምሮ ጥራቱን የጠበቀ ትምህርት ተደራሽ በማድረግ ሀገሪቱ ብቁ ዜጎች እንዲኖራት የበኩሉን ያበረከተ ይገኛል። ዩኒቨርሲቲው በሚያደርጋቸው ማህበረሰብ ተኮር የምርምር ስራዎችም የአካባቢውን ማህበረሰብ ችግሮች በመለየት ተጠቃሚ ያደረጋቸው ነው። በዩኒቨርሲቲው ስር ካሉት ኮሌጆች መካከል አንዱ የአሰላ ጤና ሳይንስ ኮሌጅ ነው። ጤና ሳይንስ ኮሌጁ ባለፉት 6 ዓመታት ከ1000 በላይ የህክምና ባለሙያዎችን በማፍራት ለሀገሪቱ የጤናው ዘርፍ የሰው ኃይል የበኩሉን ያበረከተ ይገኛል። አርሲ ዩኒቨርሲቲ በቀጣይ በየኮሌጆቹ የሚቀበላቸውን ነባርና አዳዲስ ተማሪዎች ለማስተናገድ አስፈላጊውን ቅድመ ዝግጅት በማድረግ ላይ ነው። ተማሪዎች ደህንነታቸው ተጠብቆ የሚመጡበትን ዓላማ እንዲያሳኩ ባለፉት ዓመታት በከፍተኛ የትምህርት ተቋማት ሲታዩ የነበሩ ችግሮች እንዳይከሰቱ ለማድረግ እየሰራ ነው። በተጨማሪም አስፈላጊ የትምህርት ግብዓቶችንም በማሟላት ላይ ነው። የመማር ማስተማሩን ተማሪዎች ፊዚካል ኢንቮልቭመንት የሚያስፈልገው ስለሆነ እዚህ እነሱን ተቀብለን ለማስተማር ብዙ ነገር ሬዲ ነው። ከተፈጥሯዊ አደጋ ከዚህ ከበሽታውም ጋር ተያይዞ የመከላከሉን ስራ ከባለሙያዎች ጋር እየተነጋገርን አስፈላጊ ቅድመ ጥንቃቄዎችን እያደረግን ለተማሪዎች ደግሞ ሁሉንም ነገር በአቅራቢያ እያቀረብን እንገኛለን። ስለዚህ ተማሪዎች ሲመጡ ከቤተሰቦቻቸው ተለይተው የነሱ ቤተሰቦች እኛ ነን። ስለዚህ እኛ ጋር ሲመጡ ልክ እዛ የሚያቅ ቤተሰቦቻቸው ጋር እንዳሉ ፊል እንዲያደርጉ ኢቭን ከዛ በበለጠ ፊል እንዲያደርጉ ተጨማሪ ነገሮችንም ጨምረን ከዚህ ቀደም ከምናረጋቸው ሰርቪሶች ላቅ ባለ መልኩ ተቀብለን ለማስተናገድ ዝግጅት ላይ ነን። ግቢያችንን እንደምታዩት እንግዲህ ያለው ዝግጅት ጥሩ ነው። ላንድስኬፑም ብዙ የማይመቹ ነበሩ፣ እነዛ ሁሉ ተስተካክለዋል። 16 መማሪያ ሴክሽኖች አሉ። እነዛ እዚህ 4 አሉ፣ እዛ 4 8 በዚህም እንደዛው አሉ፣ 8 16 አሉ። እነኛ ሁሉ ስማርት ሩሞች ናቸው። ኤልሲዲ አላቸው፣ ወንበሩ ተስተካከለ ነው። ስለዚህ እኛ በእኛ በኩል ጥሩ ዝግጅት አድርገናል ብለን እናስባለን። በጣም በቅርበት የምንሰራበት ጉዳይ ሰላም ጉዳይ ነው። ስለዚህ ልጆቻችን የማዮን አጀንዳ ውስጥ ገብተው እንዳይጎዱ ይሄ ግቢ የሳይንስና የሳይንስ ብቻ ነው፣ የትምህርትና የትምህርት ብቻ መሆኑን ተረድተው ልጆቹ የሚያረጉትን የሚጠይቁትን ማንኛውንም ነገር ሳይንሱን ማዕከል ያደረገ የእነሱን ግብ ማዕከል ያደረገ ላይ መሆን አለበት ብለን እኛም እነግራቸዋለን። በነገራችን ላይ እንደመጡ ትምህርት አናስጀምርም። እነዚህን ነገሮች ለተማሪዎቻችን እንናገራለን። ይሄ ማለት የነሱም እንትን ሳይታፈን የነሱም ፍላጎት ሳይታፈን አዌርነስ ነው ክሬት የምናደርገው። የሰው ልጅ መጀመሪያ ሊሰራበት የሚገባው በተለይ ይሄ ከፍተኛ ትምህርት ተቋም የአእምሮ ስራ ላይ መስራት አለበት ብለን እናምናለን። ስለዚህ ተማሪዎቻችንን እንነግራቸዋለን። በእኛ የሚመለሱ ማንኛውንም ጥያቄ ሲጠይቁ ሬዲ ነን፣ ኤኒታይም ሬዲ ነን ብቻ ሳይሆን ከነሱ ጋር ነን እንመልሳለን። ከዛ ውጭ የሆነውን ነገር ግን ተማሪዎቹም እንዳይወርዱ ኢንሴንስ ከሚጠበቅባቸው ቦታም ወርደው የማይሆን ነገር ውስጥ እንዳይገኙ እናግራቸዋለን። ሰላማዊ በሆነ አገር ውስጥ እና ቦታ እነዚህ ያመለጡንን ጊዜያት የትምህርት ጊዜያት ማለት ነው የጎደሉንን ነገሮች እና ያለንንም ውስን ሀብት፣ ምክንያቱም ኦልሬዲ በዚህ ምክንያት የባከኑ በርካታ ሀብቶች አሉ፣ አቅማችንን አሟጠን አቅም ማሟጠጥ ብቻ ሳይሆን ክሪኤቲቭ ሆነን ኢኖቬቲቭ በሆነ መንገድ በቁጭት ጭምር ትውልዱን ማስቀጠል ትምህርት ማስቀጠል በተለይ ከኋላ ያሉ ልጆቻችን ምን ያህል እንደሚጎዱ እናውቃለን። ይሄ የእያንዳንዳችን ጉዳይ ነው እና እንወጣዋለን። ከሀገር ማስቀጠል ጋር የሚያያዝ ስለሆነ ዝግጅት አድርገናል። ከዚህ በፊትም አሁንም ዝግጅት እናደርጋለን። ትልቁ ዝግጅት ግን ፍቃደኛ የመሆን የአእምሮ ዝግጅት፣ በቅንነት ማሰብ፣ ከዛ በኋላ ብዙ ነገር መምጣት ይችላል። እኛም
ይሄንን መወጣት ካልቻል ምናልባትም እንግዲህ የኛም የምርምር ማዕከል መሆን የመማሪያ ማስተማሪያ ማዕከል መሆን ጥያቄ ውስጥ ይገባል። ስለዚህ ምን ይችላል ነው ብዬ ነው ማምነው። አሁን የምንገኘው በአርሲ ዩኒቨርሲቲ ስር ባለው በዋናው ካምፓስ ወይም በተለምዶ ዲንሾ ተብሎ በሚጠራው ካምፓስ ቅጥር ግቢ ውስጥ ነው። በዚህ በዲንሾ ካምፓስ ቅጥር ግቢ ውስጥ ከ20,000 በላይ መጽሐፍትን መያዝ የሚችልና በአንዴ ከ1,000 በላይ ተማሪዎችን የሚያስተናግድ ቤተ መጽሐፍት ተጠናቆ ቅድመ ዝግጅት እየተደረገ ነው። እስኪ ወደ ውስጥ ገብተን ደግሞ ባለሙያው አቶ ቃሲም ተሲ የሚሉን ነገር እየሰማን ቤተ መጽሐፍቱን እንጎበኛለን። እናስተላልፍ ሰላም ነሽ? እናስተላልፍ። እስኪ ለተመልካቾቻችን ቤተ መጽሐፍቱ እየተሰራ ነው ያለው የቅድመ ዝግጅት ሁኔታ ምን ይመስላል የሚለው ያሳዩን። እሺ። አጠቃላይ ከ1,000 በላይ ወንበር ነው ያለው። ተደርድሯል። ተጨማሪ ወንበርም መያዝ ይችላል እንዴ? ይችላል ይችላል። ከ1,000 በላይ ወንበሩ 1,000 ይሁን እንጂ ከ1,000 በላይ መያዝ ይችላል። አስፈላጊ ከሆነ ደግሞ ወንበርን ጨምብብር ራሱ በፊት የነበረው ወንበር ራሱ ከ500 በላይ ወንበር አለ የበፊቱ ራሱ። ስለዚህ አንድ ላይ ሲጨመር 1,500 በላይ እንጂ በታች አይደለም። ማቴሪያሉ ከውጪ ነው የመጣ። የመጣው ቃ ደግሞ በጣም ኳሊቲውን የወቅቱና የዘመኑን የተጠበቁ ማቴሪያሎች ወንበሮቹም ሸልፎቹም እንደገና ደግሞ ጠረጴዛዎች አሉ። እዚህ ጋር የሚታዩ እነዚህ ጠረጴዛዎች ናቸው። እነዚህ ጠረጴዛዎች ለጊዜው አሁን ለሁለት ተማሪ ነው የተዘጋጀው። ይሄ ምክንያት ምንድነው? በኮቪድ ምክንያት ነው ለሁለት ተማሪ ያዘጋጀነው። ከኮቪድ በኋላ ግን አንዱ ጠረጴዛ ለስድስት ተማሪ ነው። ስድስት ተማሪ ማስተናገድ ይችላል። ደረጃውን የጠበቀ ጠረጴዛ ነው። ዲጂታል ኦሬዲ አሁን ዝግጅት ላይ ነው ያለን። አሁን እነዚህ ማቴሪያሎች ሼልፍ፣ ጠረጴዛ፣ ወንበር የመሳሰሉ ነገሮችን ኦሬዲ አጠናቀናል። ገብቷል፣ ተገጥሟል። ተገጥሞ ለስራ ዝግጅት ሆናል። አሁን የሚቀሩን ኮምፒውተር ነው። በዚህ በኮቪድ ምክንያት ትንሽ ዘገየ እንጂ በጊዜ ሂደት ላይ ያለው ስለሆነ በቅርብ ጊዜ ውስጥ ስራውን ይጀምራል። ይሄ ቤተ መጽሐፍት አጠቃላይ ተደራጅቶ መቼ ስራ ይጀምራል? በምን ያህል ቀናት በኋላ ይጠናቀቃል? ይሄ ኦልሬዲ እኛ እኮ በአብዛኛው ስራ አጠናቀናል ማለት እንችላለን። አንደኛ አዲስ ሰራተኛ አይደለም፣ የምንቀጥረው ነገር የለም። ኦልሬዲ ሰራተኛ ፕሮግራም ወጥቶለት በዝግጅት ላይ ነው ያለው። ባለፈው አመት ደግሞ ዩኒቨርሲቲ አዲስ ግንባታ ጀምሮ የተወሰኑ ፕሮጀክቶች በማለቃቸው ይሄ ካለቁት አንዱ ፕሮጀክት ይሄኛው የላይብረሪ ቤተ መጻሕፍቱ ፕሮጀክት ስለሆነ ኦልሬዲ እንደምታዩት ታችም አለ። አዲስ ነው የተጀመረው ማለት ይቻላል። ባለፈው አመት ከአምና አም ስናየው ደግሞ ባሉት ማቴሪያሎች ናቸው አምና የጀመርነው። ዘንድሮ ግን በተሻለ ሁኔታ በቂ ማቴሪያል ስላለን ያለምንም ስጋት ያለምንም ጭንቀት ስራችንን የመማር ማስተማር ስራችንን መከናወን እንችላለን። መልካም። ቤቱ ሲታይ በቂ ብርሃን እንዲያስገባ ሆኖ ነው የተሰራና ይሄ ደግሞ ለተማሪዎች በቀላሉ እንዲያነቡ እንዳይቸገሩ የሚያደርግ ነው። ብርሃን በቀላሉ ያስገባል። አስፈላጊ የሆኑ ነገሮች ተሟልቶለት ነው። አሁን ሽንት ቤት አለው። በአርሲ ጤና ሳይንስ ኮሌጅ ስር የሚገኘው አሰላ ሪፈራል ሆስፒታል ለአካባቢው ማህበረሰብ አዳዲስና ነባር የጤና አገልግሎቶችን ተደራሽ እያደረገ ነው። በዚህ ደግሞ በአሰላ ከተማና በዙሪያው የሚገኙ የህብረተሰብ ክፍሎች ካላስፈላጊ ወጪ በመዳን የአገልግሎቱ ተጠቃሚ ሆነዋል። ሪፈራል ሆስፒታሉ
ለዚህ አካባቢ ከዚህ አካባቢም ብቻ ሳይሆን አሁን ለምሳሌ ከዚህ ሌላ ወረዳ በረቀትም አለ በአርሲ ውስጥ በረቀትም ያሉት እዚህ ነው የሚገለገሉት እና ግልጋሎት ይሰጣል ማለት ነው ሌላ ቦታ ከመሄድ አሁን ርቆ ከመሄድ ከአዳማ ከሌላ ቦታ ከመሄድ አሁን እዚህ ነው ሰው አገልግሎት የሚወስደው አገልግሎቱ እንግዲህ ያው እየሰጠ ነው ጥሩ ነው አገልግሎት የሚሰጠው ማምጠኛ ወንድሜ ነበረ ሳምባ ምጭ ነው እሱን ይዤ ነው እዚህ የመጣው እና በጥሩ ሁኔታ አሁን እየታየው ነው በጣም ተኝቷል አልጋ ነው ያለው አሁን ለሳምንት እዚህ ቆይቻለሁ እኔ አሁን በቆጂም እዛ ነበር ለኮሮና ምክንያት ብለው እዛ የኮሮና በሽተኛ ነው የምታየው ወደዚህ ነው ሪቨር እየተጻፈልን አሰላ እንድትታዩ ተብለን ነው ወደዚህ የመጣ ነው አሁን ወንድሜ ነው ጥሩ ሁኔታ ላይ ነው ያለው እየዳነልኝ ነው አልሐምዱሊላህ ከዚህም በፊት ከአባታቻችን እንደምንሰማ ከሆነ እስከ አዲስ አበባ ድረስ እንል ነበር እዛ ሄደን ነው የምንታከመው አሁን ቅርብ ነው ትራንስፖርትም ይሄን ያህል አይደለም ያው አጭር ሰዓት ሄደን ነው እዚህ ይሄንን አሳላ ሆስፒታል የምንመጣው በጣም ጥሩ ነው እዚህ ከመጣንም ያው ያስተናግዱናል በጥሩ ሁኔታ ነው የሚያስተናግዱን በጣም ደስ ይላል ምንም ሩቀት አገርም ማነድም ሩቅ ቦታ ማነድም ቅርብ ነው ለኛ ለበቆጂ በጣም ጥሩ ነው ያስተናግዳሉ ለህብረተሰቡም ጥሩ ነው በተለይ አሁን ኢንሹራንስ ይላሉት አለ አንድ ክፍያ ነው በቃ አስተኝቶን እስከ ያው በሽተኛ እስከምድን ድረስ በጥሩ ሁኔታ ያስተናግዱን ዛሬ ስንት አልጋ አለ ምን አለ ስንት ነገር አለ ሌላ ጋር ሪፈር ቢባል አሁን እዚሁ ነው የምንጠቀመው እንግዲህ እኔ ከራሴ አንስቼ ከዚህ በፊት ከአንገት በላይ ስፔሻሊስቶች አልነበሩ ስፔሻሊ ማክዚሎፋሻል የሚባል አለ ማክዚሎፋሻል ማለት እነዚህ መስልስ ጋር ከመስልስና መስልስ ጡንቻዎች ጋር ታይዞ ያለው ነገሮች የቀዶ ህክምና ህክምና አይሰጥም ነበር ከዚህ በፊት በአሁኑ ጊዜ ከዚህ በፊት ሰው ብዙ ነገር አውጥቶ አነሰሰሪ ሪፈራል የማያስፈልግ ሰውን ወደ ተለያዩ ቦታ ወደ አዲስ አበባ ወደ አዋሳ የሚላኩትን እነዚህን እንትን አውቶማቲካሊ ያስቀርተናል ሌላ ደግሞ የነርቭ ኒውሮሎጂ የአንገት ጥቂዎችን ሐኪሞችን በኮንትራክት እዚህ በመቅጠር እነዚህን አነሰሰሪ ሪፈራሎችን አስቀረተና ይሄ በጣም ትልቅ ስፔሻሊቲ እንትኖች አሉ እንደውም ኦንኮሎጂ እንትኖችን እየሰራ ነው ባሁን ጊዜ ከካንሰር እንትን ጋር የሚያዙ እንትኖች ኦንኮሎጂስት አለ ናሙና በመውሰድ ከዚህ በፊት ፔሸንቱ ሄዶ አዲስ አበባ ናሙና በመስጠት እንደዚህ ሲስተጓጉል ነበር ይሄንን እዚህ ቀለል ያለው ፓቶሎጂ እዚህ ይሰራል ሌላውን ደግሞ ፓቶሎጂ ወደ ላይ ሪፈራል በመላክ እነዚህ ስፔሻል ስራዎችን እየሰራን እንገኛለን በአርሲ ጤና ሳይንስ ኮሌጅ ስር የሚገኘው አሰላ ሪፈራል ሆስፒታል በዞኑና በአካባቢው ለሚገኙ ከ4 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች የጤና አገልግሎት ይሰጣል። ሪፈራል ሆስፒታሉ በዋናነት ከሚሰጠው የጤና አገልግሎት እንዲሁም የመማር ማስተማር ስራ ባለፈ በዞኑ ውስጥ ለሚገኙ የጤና ተቋማት ሙያዊና ቁሳዊ ድጋፍ ያደርጋል። እዛ ሴንተር ላይ ያሉት ሲኒየር ስታፍ ኦር ስፔሻሊስት የኮቪድ ስልጠና እንዲሰጡ ተደርጓል። በመቀጠል የሎጂስቲክስ ሰፕላይ ነው አሁን የምታዩን ሪኖቬት የማድረግ ግቢውን የማሳደስ ስራም በአርሲ ዩኒቨርሲቲ ዋናው ካምፓስ ስፔሻሊ በዶክተር ዱጉማ ኮሚትመንት ሲሰራ ቆይቷል። በመቀጠል የዶርሚተሪና የካፍቴሪያ አገልግሎት ነው። በተለያየ ጊዜ አሁን ሶስተኛ ዙር ነው ያስገባ ነው። በተለያየ ዙር ስናስገባ የነበረውን የድጋፍ ሰጪና የጤና ባለሙያዎችን አንደኛ የዶርሚተሪ አገልግሎት፣ ሁለተኛ ደግሞ የካፍቴሪያ ኦር የምግብ አገልግሎት ሲሰጥ ቆይቷል። ሎጂስቲክን በተመለከተ ትልቁ ችግራችን ኦክሲጂን በሳምንት ሁለቴ ነው ከአዲስ አበባ የምናመላልሰው። መኪና ትልቅ ችግር ነበረብን። ያው ዩኒቨርሲቲ ነው እየደገፈን ያለው። ባለሙያ ለባለሙያ ስልጠና ሰጥቶልናል። ስፔሻሊ ኮቪድ ላይ ብዙ ባለሙያ ሰልጥኖልናል ማለት ነው። ከዛ በተጨማሪ ሆስፒታሉ በኮቪድ ምክንያት ኮቪድ ሴንተር ስለሆነ ተዘግቶ ነበርና እዚህ ፍለፊት ሁለት ተላልቅ አዳራሾች አሉ። የዚህን አዳራሽ ፓርቲሽን እስከ 1.5 ሚሊዮን ድረስ ይመስለኛል ይዛናል ገንዘብ አጥቶ ሰርቶልን ፈጥቶናል ማለት ነው። አሰላ ሆስፒታል በተለያየ በሽታ ኮሞርቢዲቲ ያሉ ያለባቸው ይሄዱና
እዛ ኮቪድ ሲገኝባቸው ወደዚህ ነው የሚመጡት። ስለዚህ የሪፈራል ሊንኬጃችን ከአሰላ ሆስፒታል ጋር ነው። ሌላው ያ ፎን ኮንሰልቴሽን ነው። የሲኒየር ምክር በሚፈልጉበት ሰዓት በስልክ እዛ ያሉት ዩኒቨርሲቲ ላይ የሚያገለግሉት የስፔሻሊስት ሐኪሞች የምክር አገልግሎት እና ድጋፍ የሚሰጡበት ሁኔታ አለ። ያ ስልጣናውንም እንደቅድም እንደነገርኩሽ እነሱ ናቸው የሰጡናል። አሰላ ሆስፒታል ላይ እንደዛው አይሲዩ ጋር የተያዘ ተግባር ላይ የተመሰረተ ስልጠና ሰጥቷል። ከዛ በኋላም ያንን ስልጠና ሰጥቶ ባለሙያዎችን እስካሁን እያገለገሉ ነው። ቢያንስ ለአራት ወር ከምናምን ኮቪድ እያከሙ ነው ማለት ነው። ከእናት ወደ ልጅ ኤች አይ ቪ እንዳይተላለፍ ለምሳሌ እነዛ ላይ የሚሰሩ በዞን ውስጥ አሉ ጤና ጣቢያዎች አሉ። እነዛ ኔትወርክ የሆኑ ጤና ጣቢያዎች በሲዲሲ አማካኝነት የሜንተርሺፕ ፕሮግራም ወይ ደግሞ ሙያዊ እገዛ ከዚህ ባለሙያዎች እየወጡ ወደ 32 አካባቢ ለሚሆኑ ጤና ጣቢያዎችና በዞኑ ውስጥ አሉ በአሁኑ ጊዜ ስራ ላይ አሉ ወደ 7 ሆስፒታሎች አሉ። ለእነዚህ ሆስፒታል ሙያዊ ድጋፍ ይሰጣል። አንዱ ይሄ ነው። ሌላው ደግሞ ቴክኒካሊ አሁንም የተለያዩ ስልጠናዎችን ስፔሻሊ ሲአርሲ የሚባል እንትን አለ፣ ኮምፓሽኔት ሪስፔክትፉል ኬር የሚባል እንትን አለ። ከዚህ ጋር ተያይዞ የሲአርሲ ፕሮግራሞችን ስራ እንሰራለን። ስዊድን ከሚገኘው ጋር በህፃናትና እናቶች የሆስፒታል ፕሮጀክት ውስጥ ባገኘነው ድጋፍ ግምታቸው ከ150 ሚሊዮን ብር በላይ የሚያወጡ የህክምና ቁሳቁሶችን በተለይ በመሰረታዊነት የህሙማን አልጋ፣ ፍራሾች፣ ዊልቸሮች እና ከዚህ ጋር የሚሄዱ በርካታ የህክምና ቁሳቁሶች ደረጃቸውን የጠበቁ በዩሮፕ ስታንዳርድ ማለት ነው ወደ 12 ኮንቴነር ያስገባ ነው። ይሄ እንግዲህ ድጋፍ ነው። በሁለቱ የኢትዮጵያና የስዊድን መንግስት በሚያገናኝ በሂዩማን ብሪጅ ኤንጂኦ ነው። ይህን ድጋፍ ለአሰላ ሆስፒታል ብቻ አይደለም ያደረግ ነው። አሰላ ሆስፒታል ብቻውን በዞን ውስጥ ያሉትን ሁሉ ማገልገል ስለማይችል ሌሎችንም ማብቃት ስላለብን ካለው ቁጥር 50% እና ዋና ዋና የሚባሉ ሆስፒታሎች በክላስተር ዙሪያ የሚገኙ ሆስፒታሎችንም እንደዚሁ የዚህ ድጋፍ አካል አድርገናል። ዩኒቨርሲቲው በቀጣይ በዋናነት በመማር ማስተማር ስራ፣ በምርምር ስራ እንዲሁም በማህበረሰብ አቀፍ አገልግሎቶች ላይ ትኩረት በማድረግ ሌሎች በዩኒቨርሲቲ የሚከናወኑ አስፈላጊና መሰረታዊ ተግባሮችን ከተባባሪ አካላት ጋር የመስራት እቅድ አለው። ጅማሮችም አሉ። አይሚክስ የተደራጁ ልጆች ስላሉ እዚሁ አሰላ ላይ ወደ 27 ማይክሮች አሉ። እዚ ለነሱ ቢከፋፈል ምን ነገር መጣ ተከፋፈልና ሰራን። ሳር ላይ ነው የምሰራው። ያው ሳሩን ማጽዳት ነው። በዛ በደሞ ዝራሴን አስተዳድራለሁ። የትምርቴንም ማማራለሁ። 12 ተኩል እንገባና ከዚ 4 ሰዓት እንወጣለን። ደገና 8 ሰዓት ተመልሰን መጣለን። ከዛ 11 ተኩል እንወጣና ያው ትምርት 11 ሰዓት ተኩል እንገባለን። 2 ሰዓት እንወጣለን። እራሴን እያስተዳደርኩ በዚህ ነው ራለሁ ማለት ነው። እንደዚህ አልነበረ ሆስፒታሉ ማለት ነው። ከፍተኛ ሽታ ነበር፣ ጠረኖች ነበሩ። ወደዚህ ወደኛ ሲዞርብን ተቀላላ ስራ እየሰራን ጽዳቱንም ግሪነሪውንም ህብረተሰቡን ማብረሰውም ስራ አጡ ከኛ ጋር አብሮ እየሰራ ጽድት አርገን እየሰራን እንገኛለን አሁን ማለት ነው። የኔ ልጆች ቢያንስ ወደ 80 ናም ልጆች አሉ እዚህ ፐብሊሽንት ቤት ላይ እዚህ ግሪነሪ ላይ። እነዚህ ህፃናት ክፍል፣ ራጅ ክፍሎች ተግላላ ያሉት ወደ 80 ናም ልጆች አሉ። እኛ እነሱን ደሞዝ እየከፈልን እያሰራናቸው ቤተሰቦቻቸውን እያስተዳደሩ የሚማሩትን ትምህርታቸውን እየተማሩ ከኛ ጋር አብረው ይቀጥላሉ። እኛ በሶስት ነገር ላይ ነው ማለት ነው እየሰራን ያለ ነው። በግብበትና በጥዳት በ መንገድ የሚሰሩ ልጆችም አሉ። ይሄ ትራዞ የምታዩትንም በማይክሮ ነው የምንሰራው ሁሉ ነገር። ስለዚህ ይሄ በግልጽ የምታዩት ነገር ስለሆነ እኛ በጣም የአካባቢ ህዝቦችም እየተጠቀሙ ነው ያሉት። ቢያንስ ከ600 ሰራተኛ በላይ ነው ያለን እዚህ ግቢ ውስጥ። ከአራት ዓመት በፊት እንደዚህ አልነበረም።
ያንዳንዱ ጭቃ ቦታው ሁሉ የሚያስጠላ ነበር። አሁን በእንደዚህ አይነት ሁኔታ ስናየው በጣም ለኛ ለጤና ባለሙያዎች የሚተለየ ስሜት አለው። ለሐኪሞችም ደግሞ ህክምናው የሚጀምረው ሲጀምር ከዚህ ነው፣ ከርካታው ነው የሚጀምረው። ከዛ ወደ ውስጥ ይገቡ ደግሞ የተለየ ስሜት እየተሰማቸው ይሄዳሉ ማለት ነው። ይሄ ግቢ በጣም ሮል ሞዴል ሊሆን የሚችል ግቢ ነው። ለዚሁ አካባቢ ብቻም ላሰላ ማህበረሰብ እዚህ ላለው አካባቢ ብቻም ሳይሆን ለሌላ ዩኒቨርሲቲዎች፣ ለሌላ ግቢዎች ተሞክሮ የሚሆን ነው። እኛ ለውጡ እየገረመን ነው እስካሁን ድረስ እና ለሌሎችም ተሞክሮ ቢያደርጉት ጥሩ ነገር ነው። የአርሲ ሰላ ውስጥ የነበረው ሆስፒታል እንኳን ሰው ሊያስተናግድ ሽታው ምኑ ሌላ ነበረ። ዛሬ ግን ቢታደርበት እውነት ነው የምናገረው። እና የአርሲ ዩኒቨርሲቲ ያደረገው ነገር መልካም ትልቅ እንትን አስተዋጽኦ ነው ያደረገው። ተወዳድረን ያሸነፍነው በብዛት አገልግሎቱን የሚሰጠው ለተማሪዎች፣ ለዶክተሮችና ዩኒቨርሲቲ ውስጥ ላሉ ለሚመጡ እንግዶች የተለያዩ አገልግሎቶችን እንሰጣለን። ከትኩስ ነገር ጀምሮ እንዲሁም ደግሞ ፋስት ፉዶችን አገልግሎት እንሰጣለን ማለት ነው። ከ60 በላይ ሰራተኞች አሉ። ሶስቱም ብራንች እዚህኛው ኦልሞስት 17 የሚሆኑ ሰራተኞች አሉ። እነሱን የምናስተዳድረው በምናገኘው የዩኒቨርሲቲ ውስጥ በራሳችን ሽያጭ ነው የምንሰጠው። ቅናሽ ነው ከሌላው ሽያጭ አንጻር፣ እዚህ ያለውን ዋጋ ቅናሽ ነው። በዛም በምናገኘው ትርፍ ሰራተኞችን እናስተዳድራለን ማለት ነው። የአምስት ዓመት እቅዳችን ላይ አሁን ያለውን የዩኒቨርሲቲ ቁመና ይዘናል ለምንሄደው እኛ ምግብ ከማቅረብ መኝታ ከመቆጣጠር እንወጣለን ብለን ነው የምናስበው። የእኛ ስራ መማር ማስተማር፣ ምርምር እና አገልግሎት መስጠቱ ላይ መበርታት አለብን ነው። እነዚህን ልክ አሁን አንዳንድ ስራዎችን አገልግሎቶችን ወደ ውጭ እናወጣለን ብለን እናስባለን። ከዚህ ስራ መውጣት አለብን። እሱ ብቻ አይደለም፣ አሁን ያለን የግዢ ስርዓት ትክክል አይደለም። የምርምር ስራን፣ የማስተማር ስራን፣ የአገልግሎት ስራን የሚያደናቅፍ ነው። ይሄም ራሱ በተሻለ መንገድ ይሄን ሊሰራ የሚችል ተቋም ሊሰራው ይችላል ብለን ነው የምናስበው። ዩኒቨርሲቲዎች ሁሉንም ነው የምንሰራው። ቆምን እናበላለን፣ ተማሪዎች እናስተኛለን፣ መኝታ ቤት እንቆጣጠራለን፣ ከሳሙና ጭምር ግዢ እንሰራለን። እኔ እንደ ፕሬዚደንት ከ50-60% ጊዜን በእነዚህ ጉዳዮች ነው የማጠፋው። ይሄ አይደለም፣ ትክክል አይደለም። ይሄ ለዚህ ነው የትምህርት ጥራት የሚጓደለው። እነዚህን ልክ ሌላ ዓለም ላይ እንዳለው አውትሶርስ ማድረግ፣ የጥበቃ ስራዎቻችንን ከዛ መውጣት፣ ለካምፓኒ መስጠት፣ አሁን በተለመደው እና አሁን በሚሰራው ማለት አይደለም፣ ደረጃውን የጠበቀ ኃላፊነት የሚወስድ የሰለጠነ አደረጃጀት ማለቴ ነው። አርሲ ዩኒቨርሲቲ በሚያከናውነው ማህበረሰብ አቀፍ አገልግሎት በኦሮሚያ ክልል ውስጥ በሚገኙ 3 ዞኖች ውስጥ ባሉ 27 ቀበሌዎች ግብርና ተኮር ድጋፍ ያደርጋል። ድጋፉ የሚደረግላቸው የህብረተሰብ ክፍሎች የሴፍቲኔት ተጠቃሚ አርሶ አደሮች ሲሆኑ ኑሯቸው እንዲሻሻል ግብርናን ማዕከል ያደረገ ድጋፍ ይደረግላቸዋል። አሁን አንድ 12 እግር ፓፓይ ተክያለሁ። እንግዲህ የምሰራው ከእንትን ነው ከቀበሌው የግብርና አስተዳደር ጋር ነው የምሰራው እና እነሱ ናቸው የረዱኝ፣ እነሱ ናቸው ያመጡልኝ ችግኙን። በእነሱ ትብብር ነው የተከልኩት እና አሁን እንደዚህ ሰርቼ አድጎልኛለሁ። ከዩኒቨርሲቲ አርሲ ጋር ትብብር አለን። ያው እነሱ እየመጡ እየጎበኙ እንደዚህ ያርግ እያሉኝ ይረዱኛል እና በቃ ውሃም እንደገና የሚያስፈልገው ሁሉ ይረዱኛል። የተሰጠኝ በእንትን ነው በሐምሌ ውስጥ ነው እንግዲህ ተክያለሁ። አሁን ውሃ እዚህ ችግር አለ። ምክንያቱም ያው በእንትን ነው ብርካ ነው የምንቀዳው፣ በሳንቲም ነው የምንቀዳው። አንዳንዴ ይጠፋል። ከዛ መነሳት በዚህ በቁጠባ ማለት ነው እና በላስቲክ ተጠቅሜ በጀሪካን አረጋለሁ። በዛ በጠብታ ነው የሚያገኘው እና በቁጠባ ነው የማጠጣው። በሆም ጋርደን ላይ እንሰራለን። ሆም ጋርደን ማለት ቬጂቴብሎችን ያጠቃልላል። 4 አይነት ቬጂቴብሎች ሰጥተናቸዋል። ፍሩቶችን ያጠቃልላል። ፍሩት የተሻሻለ ዝርያ የሆኑ ፍሩት ዝርያዎችን እነዚህ የምንሰጣቸው ፍሩት ዝርያዎች ብዙ አይደለም የምንሰጣቸው። ከ6 የምንሰጣቸው አለ፣ 8 የምንሰጣለ፣ እስከ 12 ፍሩት ፋርመር አለን። ፒውርሊ ፍሩት ብቻ የምንሰጠው ፋርመር ማለት ነው። እሱ ፎከስ አድርገን ስንሰጥ
ከፍ ያለ ቁጥር እንሰጣለን። የቬጂቴብል ፋርመር አለ። የቬጂቴብል ፋርመር ስንሰጥ ሜይንሊ ያ ፋርመር የቬጂቴብል ገበሬ ነው። በተጓዳኝ ደግሞ ፍሩቶችን ያገኛል አነስ ባለ ቁጥር ማለት ነው። እንደዚህ ያደረግን እንግዲህ በአጠቃላይ ፍሩትና ቬጂቴብልን ተጠቃሚ ከ1100 በላይ ገበሬዎች ተደራሽ ሆኗል በፍሩትና በቬጂቴብል ማለት ነው። አመት ታሬጀር ኢፈጋፈሲ ናርከነኒ ጀቻ ሙባሲ ሳኔ እቲን ተቀማመ የአርሲ ዩኒቨርሲቲና የግብርና ባለሙያዎች ዶሮ ሰጡኝ። እነኚህን ዶሮዎች በአግባቡ የተንከባከቡ እንቁላል በመሸጥ ሌላ ሁለት ዶሮዎች ገዛሁ። የገዛኋቸውን ዶሮዎች ተንከባክቤ 600 ብር ሸጥኩ። ከተቀሩት ዶሮዎች የማገኘውን እንቁላል በመሸጥም ተጠቃሚ ሆኛለሁ። አሁንም ሌሎች ተጨማሪ ዶሮዎችን ገዝቼ እያረባሁ ነው። ጉሬ ሀሳዴ ሳነጉር ጉሬ በጃ ለማንሳ ሴት ገበሬዎች ናቸው ይስራውን ሐላፊነት የሚወስዱት ባላቸው ያግዛቸዋል። አነስ ያለ ቤትን ሰሩ። እኛ ያደረግነው ነገር ምንድነው? የሶስት ወር ጫጩት ገስተን ሴት ዶሮዎችን 5-5 ሰጠናቸው። አዘጋጁ ተጠቃሚ ሆኑ። ይሄም እንግዲህ ምግብ ስብጥር ላይ ቤተሰቡን ከመቻሉ ውጪ ሴቷን ኢምፓወር እንድትሆን ያደርጋታል። ባልዮን ለሆነ ነገር ለብዙ ነገር አትጠብቅም። ራስዋን ሜንቴን አድርጋ መሸጥ ስትፈልግ ሽጣ ለልጆቿ ለቤተሰቦቿ ማድረግ የምትችለውን ያህል እንድትሆን ያደርጋል ማለት ነው። አምዲና ናሲ ውስጥ ነው የተከልኩት። አሁን የተደረሰብ የማስበው በአመት ነው። እንግዲህ ከደረሰልኝ ያው ከዚህ በላይ ደግሞ የበለጠ ደግሞ ተክላለሁ ብዬ አስባለሁ እና ያው ውጤታማ ሆናለሁ ብዬ አስባለሁ። ዶሮ ያው እንደዚህ ተሰጥቶናል። ያው ትንሽ በመሃል የሆነ በሽታ ገብቶ ትንሽ ያው የተወሰነ አለቁብኝ እንጂ እነሱ በጣም ጠቅሞኛል። በቃ እንቁላላቸው በጣም ቤተሰብ አሁን አይቸገርም ለውሃ እና እንቁላላቸው ይጠቀማሉ። ባለቤቴ ከኔ አትፈልግም። እነሱን እየሸጡ ነው ውሃ የሚገዙት። እንደውም አሁን አንድ የቀረችልን ዶሮ ለዚች ፓፓዬ ውሃ ማጠጫ በሷ ዶሮ በዛ እንቁላል ነው እየገዛን ያለን ማለት ነው። እና ያን እንቁላል ሸጠን በዛ ውሃ እንገዛለን፣ በዛ ደግሞ ይሄው ፓፓዬ እናጠጣለን። እና ይሄን ያህል ጠቅሞናል ማለት ነው። እነሱ የሰጡኝን ዘር ያው አልምቼ አለው። ያው አልምቼ ለመሆነ ወደፊት ያን ዘር ለማልማት ስለፈለግኩ በጣም ደስ የሚል ነው። በጣም እኔ ደስ ብሎኛል። ከእነሱ ጋር ትብብርማ በጣም ነው። እነሱም እያስተባበሩ ነው። ሁልጊዜም እየተከታተሉ በርቱ፣ ስሩ እያሉ ነው፣ እያስተባበሩ ነው። ያው እነሱን አላማ ደግሞ እኛም ትንሽ ብንዘጋጅም ኖሮ እየተከታተሉ ነው። በገንዘብ 3 ጊዜ ረድተውናል። በህልም 3 ጊዜ ረድተውናል። ትላትናል የስድስት ወር ማለት ነው። ዘንድሮ በሰራ ነው እንግዲህ በአብዛኛው ፕሪስኬሊንግ አለን። 7 ፕሪስኬል የተደረጉ ቴክኖሎጂዎች አሉ። ሌሎች ዶሚኒስትሬሽኖች ነበሩ። በአጠቃላይ በምናይበት ጊዜ ወደ 5000 ገበሬን ተደራሽ አድርገናል በዘንድሮ አመት ማለት ነው። ወደ 5000 የሚጠጋ ገበሬን ተደራሽ ስናደርግ ወደ 400 ኩንታል የስንዴ አለ፣ የጤፍ አለ፣ የቦሎቄ አለ፣ የባቂላ አለ። እነዚህን ስብጥር ዝርያዎች ከያሉበት አፈላልገን አምጥተን ለተጠቃሚ ገበሬ አዳርሰናል ማለት ነው። እነዚህን ስናደርስ እንግዲህ በዘንድሮ አመት እንደሚታወቀው የኮቪድ ችግር ነበረ። የኮቪድ ችግርን ለመቀነስ በልማት ጣቢያ ላይ ባሉ የልማት ሰራተኞችን ፎካል ዲኤ በየቀበሌው አለን። ይሄ ፎካል ዲኤ ከእኛ ጋር በቀጥታ ግንኙነት ይኖረዋል። ከዛም በኋላ እኛ ቴክኖሎጂ የሚሰራበትን ነገር በወረዳ ላይም ፎካል አለ። ከነሱ ጋር በምናደርገው ምክክር ገበሬዎቹ ጋር ተደራሽ ተደርጓል። በግብርናው ላይ ይሄ አካባቢ እንደሚታወቀው እምቅ ሀብት ያለው ነው። ባሌን ጨምሮ አርሲ 60% ስንዴ ወደ አዲስ አበባ የሚገባው ከዚህ ነው። ኢትዮጵያ መንግስት በተለይ ደግሞ ግብርና ሚኒስቴር በሚቀጥሉት ጥቂት ዓመታት ስንዴ ከውጭ ማስገባትን የምናስቀርበት እዚሁ ሀገር የምናመርትበትን ፕሮጀክት ጀምሯል። በጣም ስኬታማ የሆነ አካሄድ ነው። የእኛም ዩኒቨርሲቲ እዚህ አካባቢ ባለው ተሳታፊ ነን። ኬ አክተር ወይም ደግሞ ግንባር ቀደም ተዋናይ ሆነን ነው እየሰራን ያለ ነው። ከዞኑ ግብርና መምሪያ ጋር፣ ከክልሉ ግብርና ቢሮ ጋር በቅንጅት እየሰራን ነው። እንደኛ ዩኒቨርሲቲ 100 ሄክታር የሚያክል በተለይ በመስኖ የሚለሙ
የስንዴ ፕሮጀክቶች ላይ በግንባር ቀደምትነት ተሳታፊ ነን። ትራክተሮች አሉን፣ መኪኖች አሉን። ይሄንን ቀጥታ ለዛ አገልግሎት ነው ያዋልነው። እሱ ብቻ ሳይሆን የሰለጠነ የሰው ኃይል አለን። በግብርናው ተሳትፎ እናደርጋለን። ተመራማሪዎችን የኛ ተመራማሪዎች እዚህ ላይ ተሳታፊ ይሆናሉ። ለኛም ይጠቅማል፣ ማህበረሰቡም ላይ የሚታይ ተግባር እንሰራለን ብለን እንጠብቃለን። ዩኒቨርሲቲው በአሰላ ከተማ ከ30 ሚሊዮን ብር በላይ በሆነ ወጪ ያስገነባው የውስጥ ለውስጥ የአስፋልት መንገድ የህብረተሰቡ አጋር መሆኑን ማሳያ ሲሆን ኗሪዎቹን ዘርፈ ብዙ ተጠቃሚ አድርጓቸዋል። በዙርም በቀበሌ 13ም ከዚህ በፊት ፒስታ ነበር። አሁን አስፋልት ከሆነ ህዝቡ አገልግሎት ማግኘት ጀምሯል እና ከዚህ በፊት ከዚህ በጣም እየተቸገረ ላይ ይወጣም እዚም በታክሲ ችግር ላይ ነበር። አሁን ይሄ አስፋልት ከተሰራ ጀምሮ ህዝቡ በጣም አገልግሎት ላይ እያገኘ ይገኛል። ከዩኒቨርሲቲ ውጪ ላለው አገልግሎት እያደረገ ያለው ስራ በዚሁ እንዲቀጥል ነው። እኔ ጥሩ ነው። ከዚህም በላይ ህዝቡን ወደ ራሱ በመሳብ ከዚህ አካባቢን ህዝብ ቅድሚያ ተጠቃሚ በማድረግም ጥሩ ስራ እየሰራ ነው ብዬ ጠቅሳለሁ። ዩኒቨርሲቲው ማለት ብዙ ነገሮችን እየሰራልን ያለው ለዚህ ለአካባቢው አንድ ትልቅ ነገር እየሰራልን ነገር ቢኖር መንገዱ ነው። መንገዱ ለአካባቢውም ሲቀጥል ደግሞ ለከተማውም ድምቀት ነው። ብዙ ነገሮችም ሰርቶልናል። እኛም ከዚህ በፊት በምንጠቀምበት ሰዓት ላይ መንገዱ የተበላሸ ነበረ። የተሰራ የነበረው በፊት የነበረ የስዊድን ነው መሰለኝ የሰራው መንገዱን። እሱ የሰራው ደግሞ ከተወሰነ ጊዜያቶች በኋላ ተበላሽቶ ነበር ለረጅም ጊዜያቶች። በዛ ብዙ ስንጎዳ ነበረ። አሁን ግን አርሲ ዩኒቨርሲቲ ይህን ነገር ስለሰራለን በጣም ደስተኞች ነን። እኛ ብቻም ሳንሆን የአካባቢውም ሰው ደስተኛ ነው። ህብረተሰቡ ብዙ ተጠቃሚ ሆኗል በዚሁ መንገድ በመሰራቱ። አንደኛ ከአቧራም ድነናል፣ እኛም ደግሞ ከብዙ ወጪዎች ያው ተርፈናል። ምክንያቱም ያው መንገዱ ብልሹ በነበረ ሰዓት ላይ ያው ብዙ ነገሮች ይበላሹብን ነበሮች። አሁን ላይ ግን ያው ከእነዚህ አይነት ነገሮች ተርፈናል። ህብረተሰቡ በዚህ ቦታ ላይ እስከ መጨረሻው ድረስ ከከተማው ከየትም ቦታ እየመጣ እዚህ ቦታ ላይ በታክሲ አገልግሎት በሌሎችም ነገሮች ማህበራዊ ኑሮችን እያስፋፋ ነው የሚገኘው። የዚህ አስፋልት መሰረት በመሰራቱ በዚህ ቦታ ላይ የምትመለከቱት አሁን በጎ አድራጎቶች የሰሩት አሉ። አርዱ በጎ አድራጎት፣ አህቦችን ልማት፣ የጠቅላላ እንዲህ መንገዶቹን መስመሮቹን ብንመለከት ሁሉ ይሄ አስፋልት ከተሰራ በኋላ ነው። በሌላ አንጻር ከህዝብ አደጋ ሁሉ ዩኒቨርሲቲው ባቆማቸው የትራፊክ መከለያዎች፣ ሌሎች ነገሮች ሁሉ ህዝብ ከአደጋ ውስጥ ወጥቷል። በሌላ አንጻር ሼዶች እየተሰሩ ሌሎች ነገሮች፣ ሱቆች ምናምን እየተሰሩ ናቸው። ወደፊትም በዚህ መስመር ይቀጥላል። በፊት የተበጣጠሰ ነው። መሄድ በእግር መሄድ ማንቻል አይችልም። አሁን እድሜ ለአርሲ ዩኒቨርሲቲ እውነት ብዙ ነገር አስተካክሎልናል። አንደኛ አስፋልቱ ሰራልን፣ ሁለተኛ አካባቢውን እያሻሻለልን ነው። አርሲ ዩኒቨርሲቲ ከመማር ማስተማር ስራው ጎን ለጎን የሚያከናውናቸውን ማህበረሰብ አቀፍ ድጋፍ አጠናክሮ የመቀጠል እቅድ ይዟል። ይህ እንዲሳካም ዩኒቨርሲቲው ለቀጣይ 10 ዓመታት ለሚያከናውናቸው ዋና ዋና ተግባራት መሪ እቅድ አዘጋጅቷል። በተግባር የሚተረጎመው መሪ እቅድ ዩኒቨርሲቲውን ከአንጋፋ ተቋማት ተርታ በማሰለፍ የልህቀት ማዕከል የሚያደርግ ነው።